ባለፈው ሳምንት በአማራ ክልል የተከሰተውን ድርጊት መንስኤ መንግስት በፍጥነት አጣርቶ ይፋ እንዲያደርግ የባህር ዳር ከተማ ነዋሪዎች ጠየቁ። ነዋሪዎቹ ክልሉን የሚያስተዳድረው አዴፓ በተጓደሉ ሰዎች የመተካ ስራ በመስራት የክልሉን ሰላም በራሱ ማስጠበቅ እንዳለበትም ተናግረዋል። ሪፖርተራችን ያለለት ወንድየህ ነዋሪዎቹን አነጋግሯቸዋል። አዎ እንግዲህ ምንድነው አሁን በዋናነት አማራው በተፈጠረው ነገር ሳይደናገጥ ከመቼውም በላይ አንድ በመሆን ያው የበለጠ መጠናከር አለበት እያምናለሁ። እንግዲህ በእርግጥ በእኛ በአማራው ማዘን ሌሎች ሊደሰቱ ይችላሉ። ያን እኛ ደግሞ የበለጠ መዋጋት እንዳለብን መታገል እንዳለብን እናምናለን። ምናልባት አንዳንዴ እንዲህ አይነት ነገርም ስለነበረ የስነ ልቦና ድቀትም እንዳይደርስብን ያው መጠንከር እንዳለብን ነው ማምነው። ሰሞኑን በተፈጠረው የአማራ ክልል ችግር ውስጥ የተሰማኝ ጥልቅ ሐዘን እንደ ማንኛውም ግለሰብ ይሰማኛል። ቢሆንም ግን የአማራ ሕዝብ አስተላልፈው መልእክት ቢኖር አንድነቱን ጠብቆ ማስኬድ እንዳለበት ነው። የራሱን መብት ራሱ ነው ማስከበር ያለበት። ስለዚህ በተወራው ሰሞኑን በሚነዘው ወሬ ምንም አይነት ነገር ሳይሰማው ያለውን የእነዚህ የተሰውላቸው መሪዎችን አላማ ማስጠበቅ ይጠበቅበታል ማለት ነው። የአሉባልታ እርስ በርስ ለማጋጨት የሚደረጉ ሴራዎችንም ቀድሞ ጥንቃቄ በመውሰድ ራሱ ህዝቡ ነቅቶ ከማንኛውም አሉባልታ መረጃ ጠብቆ አንድነቱን ማስቀጠልና የመብት ጥያቄውንም የማስከበር መብቱን በራሱ እጅ ነው ያለው። ስለዚህ ሁሉም ሰው የእኔ ብሎ በባለቤትነት የራሱን ድርሻ ቢወጣ ብያ ማለት ነው። በሞቱት ታላቅ ወንድሞቻችን ትልቅ ጉዳት የአማራው ክልል እንዲሁም የኢትዮጵያ ህዝብ ታላቅ ጉዳት ነው የደረሰበት። ነገር ግን አሁን ህዝብን በማሰር በማሳደድ የሚመጣ ለውጥ አይኖርም። ይልቅ መንግስትም እንደ መንግስት ተከታትሎ አንደኛ እውከቱ እርብሻው ይሄን ያህል ደም መፋሰሱ ከምን ተነሳ የሚለውን እርግጠኛውን አረጋግጦ መንግስት ለህዝብ ይፋ ማውጣት መቻል አለበት። አሁን ህዝቡ በወሬ ነው እየተፈታ ያለ። የሚታሰሩ ሰዎችም መፈንቅለ መንግስት የሚባለው የትኛው ተቋም ነው? ሚዲያው ተይዟል እንዴ? መፈንቅለ መንግስት እኮ ሚዲያው ተይዞ ሚዲያው ወደ መፈንቅለ መንግስት ወደሚያካሄዱት አቋሙን ወይም ቅስቀሳውን እንዲያራምድ ተደርጎ ዝም ብሎ አንድ የርዕሰ መስተዳደር ቢሮ ብቻ ላይ አፈናና ደም መፋሰስ ተፈጥሮ መፈንቅለ መንግስት ግልበጣ ነው የሚለው ይሄ ራስን እንደማታለል ነው ህዝቡም እየቆጠረው ያለና ይህን ትቶ ይልቅስ እውነቶችን ነቅሶ በማውጣት አጥፊን ለፍርድ ማቅረብ እንደገና አማራ ክልል ላይ እንደሚባለው አሁን ሌላ ቦታ የመጡ ሰራዊት ነው እየተቆጣጠረው ያለ። ምክንያቱም የአማራ ክልል ልዩ ኃይል አለ፣ ፖሊስ አለ፣ ታጣቂ አለ። የአማራውን ክልል ለማስከበር ያ አያንስም። የውጭ ኃይል አልመጣብንም፣ እርስ በርሳችንን። የእርስ በርሳችን ችግር ደግሞ በእኛው በክልሉ ልዩ ኃይልና በክልሉ ፖሊስ በክልሉ ወታደር ነው ሊፈታ የሚችለው እና መንግስት አንደኛ ይህን ያራመደውን ነገር ተሎ ብሎ ወደ ከክልላችን አስወጥቶ የራሱን ክልል ራሱ እንዲጠብቅ ቢያደርግ፣ የታሰሩትን ያለ አግባብ እያጣራ ተሎ ፍትህ ቢሰጥና ቢፈታ። ስለዚህ ክልሉ ራሱን ለማስተዳደር ምንም የጎረቤት ሀገር ጠላት እስካልመጣ ድረስ የሚያቅተው ነገር የለም። እንደው ዝም ብሎ መቼም ሊበሏት ያማራቸውን አሞራ ደሮ ናት ወይም ጅግራ ናት ይሏታል እንደሚባለው ካልሆነ በስተቀር ይህንን መንግስት ቆም ብሎ ቢያይና ያስገባውን ሰራዊትም ወደ ቦታው እንዲመልስ፣ እነሱ ደግሞ ሞቱ ተብሎ ህዝብ ለውዥንብር እንደው መጋለጥ የለበትም። እነሱን የሚተኩ ሰዎች የአማራው ክልል መርጦ ያው ስራውን እንዲያስቀጥል ቢሆን በጣም የተሻለ ይሆናል ነው። ለመንግስትም ይሄ ነው የሚያዋጣም የሆነው። ባህር ዳር እንግዲህ እንደሚጎራ ሳይሆን አስተዋይ ህዝቡ አስተዋይ ነው። አስተዋይ ህዝብ ነው ያለው። ያው የተፈጠረው ነገር ያሳዝናል። የተጎዳው ዞሮ ዞሮ አማራ ነው። ተገደለም ገዳዩም የትም ያውም ብሎ እውነቱ ሌላ ነገር ቢሆንም የተጎዳው የአማራ ህዝብ ነው። ስለዚህ ሟቹም አማራ ነው፣ ተገዳዩም አማራ ነው፣ ገዳዩም አማራ ነው። ስለዚህ በዚህ ሚስጥር ሌላ ሊኖር ይችላል። አይዶን ነው ግን ያየነው ነገር ያሳዝናን። እኛን አማራዎችን ነው የተጎዳ ነው እኛ ስለሆነ አሁን ህዝቡ አስተዋይ ስለሆነ ነው። አስተዋይ ነው አሁን እውነቱ እስኪያውቀው ተረጋግቶ ነው የተቀመጠው። ፖለቲካው ቅርጽ መያዝ የሚችለው ያው በአንድነት በመደራጀት ነው። እንግዲህ አማራ ተደራጅቶ ራሱን መብቱን ማስጠበቅ አለበት የሚል እንትን ያለኝ የአማራ መሪዎች ያው ህዝብ በህዝብ ይሁንታ ያገኙ መሪዎች መመረጥ አለባቸው። ክልሉን መምራት የሚችሉ ሰዎች
ያው በህዝብ ይሁንታ ያገኙ ህዝቡ የደገፋቸው መሆን አለባቸው። ህዝቡም ደግሞ አሁን እየመሩን ያሉን መሪዎችንም ሆነ የሚተኩትንም ቢሆን በትዕግስት መጠበቅ እንዳለበት ነው ማምነው። የወደፊት እጣ ፈንታው አማራ መደራጀት ነው። በቃ በመደራጀት ኃይሉን በማጠናከር የራሱን መብት ማስከበር አለበት። በተለያየ ቦታ የሚነሱ የግጭት ቦታዎችንም በመደራጀት ከመነጣጠል ነው ይደል። ከአስተያየቱ እንደምንረዳው ከአንድነት ማናው ከብቸኝነት ይልቅ አንድነት ይሻላል የሚለው። ስለዚህ በአንድ ቢሆን ሁሉም ሰው መብቱ ተሰሚነት ይኖረዋል ብዬ አስባለሁ። እና ጥሩ መሪዎችን እንደሚያመጣ ገምታለሁ እኔ። ምናልባት እኛ ማናውቃቸውም ሊኖሩ ይችላሉ፣ ከውስጥ ያሉ ወጣት መሪዎችም ሊኖሩ ይችላሉ። ስለዚህ አሁን በተሰውት ፋንታ ያው ቢያንስ ያው የተሻሉ ወይም ደግሞ እንደነሱ የሚሆን ቢያንስ ወይም ደግሞ የተሻሉ መሪዎችን ያመጣል ብለን እንጠብቃለን። እንግዲህ ህዝብን ማፈን አይቻልም። ህዝብን በማፈን ዲሞክራሲ ማስፈን ወይንም ሰላም ማስፈን አይቻልም። ያው ሜቢ ለጊዜው መፍትሄ ሊመስል ይችላል። ከዚህ ይልቅ ሰከን ባለ መንገድ ከህዝብ ጋር ተቀራርቦ በመወያየት ሰከን ባለ መንገድ ህግን በማክበር ህዝቡም ህግን አክብሮ መንግስትም ደግሞ ህግን አክብሮ በመወያየት ነው መፍትሄ የሚመጣው እንጂ ሰውን በማፈን በማሰር በማንገላታት መፍትሄ አይመጣም። ይሄ ለጊዜው ሊሆን ይችላል፣ ግን ከሌሎች ሀገሮች ተሞክሮ እንደምናየው ሰውን በማፈን መፍትሄ አይመጣም፣ ለጊዜ ሊሆን ይችላል። ስለዚህ አሁን መፍትሄ የሚሆነው መወያየት፣ መነጋገር፣ መወያየት በእያንዳንዱ መድረክ እየፈጠሩ ተወጣቱ፣ ከአዛውንቱ፣ ከሴቱ፣ ከሁሉም ጋር መወያየት ነው መፍትሄ የሚሆነው። ይሄ ህዝብም የተለያዩ ተቋማትም ቢዘጉ ምን ቢሉ የባሰ ነው የሚሄደው። ስለዚህ መፍትሄ አይሆንም ብዬ አስባለሁ፣ እንደኔ አስተሳሰብ ማለት ነው። የተፈጠረውን የተከሰተውን ችግር ወደኋላ ጥቶ ራሴን በራሴ ማረጋጋት እችላለሁ፣ አልፎም ተርፎም ደግሞ በተጨማሪም ሌሎችን ማረጋጋት እችላለሁ እና አገርን ማረጋጋት በትንሽ ነገር አረጋግቶ በጥሩ ሁኔታ መምራት ይቻላል። አገርን በቃ የተከሰተውን ችግር መተው ነው፣ ትቶ ለወደፊት ያለውን ነገር ፖዘቲቭሊ ጥሩ አመለካከት ይዞ መሄድ ነው። በቃ ኦልሬዲ እንግዲህ አንድ የተከሰተ ነገር ነው፣ ራንደምሊ የተከሰተ ነገር ትቶ ትእዛዝ ነው፣ የእግዚአብሔር ትእዛዝ ነው። በቃ አለ የመጣን ቁጣ ያለውን ነገር ለወደፊት ደግሞ ሁለተኛ የችግር እንዳይደገም እየተባባሰ እንዳይሄድ ህዝቡ ራሱን ማረጋጋት ነው። እንደው ዝም ብሎ በጀምላ በማሰር ምንም የሚመጣ ለውጥ የለም። እዚህ በፊትም እኮ ታስሯል፣ ብዙ ታስረዋል፣ ብዙ አካላቸው ተቆራርጧል፣ ብዙ ጥፍራቸው ወልቋል። በሚዲያ እንደምንሰማው ብዙ ነገር አልፏል አይደል? አሁንም ደግሞ ያ ያልበገረው ህዝብ አሁንም ይሄ አይበግረውም እና አሁንም መንግስት ቆም ብሎ ቢያስብና ነገሮቹ እንደው ዳር ሳይወጡ መቆጣጠር ቢቻል የሀገር ሽማግሌዎችንም እንደ ሀገር ሽማግሌ፣ ወጣቱንም እንደ ወጣት፣ አዛውንቱንም እንደ አዛውንት ሰብስቦ ምን መደረግ አለበት የሚለውን ከክልሉ ጋር ሰፊ ውይይት አድርጎ ያው ባጣናቸው ወንድሞቻችን ትክ እነሱን መቼም የእነሱን ያህል ስራ የሰሩ ባይገኙም ወደፊት የእነሱን ያህል ስራ መስራት የሚችሉ ጠንካራ አቅም ያላቸውን ሰዎች በእነሱ በመተካት ሰላሙን ጸጥታውን ማስከበር አለበት ነው። ይሄ ቢሆን የተሻለ ይሆናል።